የኢትዮጵያ ሰብአዊ መብቶች ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ የዘንድሮን የጀርመን አፍሪካ ሽልማት አሸነፉ። ሸላሚው የጀርመን አፍሪካ ድርጅት እንዳስታወቀው በጀርመን ከፍተኛ ቦታ የሚሰጠው የዚህ ሽልማት ዳኞች ዶክተር ዳንኤል በቀለን ለዘንድሮ ሽልማት በሙሉ ድምጽ መርጠዋቸዋል። ሽልማቱ የሚሰጣቸውም በህይወት ዘመናቸው በኢትዮጵያ ሰብአዊ መብቶች እንዲከበሩ ላደረጉት ያላሰለሰ ጥረት መሆኑን ገልጿል። ዶክተር ዳንኤል የኢትዮጵያ ሰብአዊ መብቶች ኮሚሽን አሰራርን በመለወጥና ከዚህ ቀደሙ በተሳካ መንገድ የላቀ ነጻነት እንዲኖረውና ስልጣኑም እንዲሰፋ በማድረግ ለተጫወቱት ቁልፍ ሚናም ድርጅቱ እውቅና ሰጥቷል። ዶክተር ዳንኤል ለዶች ቬለ በሰጡት ቃለ ምልልስ ሽልማቱን ለሰብአዊ መብት ስራ የሚያነሳሳ ብለውታል። ለርሳቸው ብቻ የተሰጠ እንዳልሆነም ተናግረዋል። ለኔ ብቻ የተሰጠ ሽልማት ሳይሆን ለስራ ጓደኞቼ፣ ለቤተሰቦቼ፣ ለጓደኞቼም ጭምር ሁላችንም ለሰብአዊ መብት ስራ ውስጥ ለምናደርገው አስተዋጽኦ በእኔ ስም የተሰጠ እውቅናና ክብር ነው። ስለዚህ አውሮፓ ውስጥ ያሉ ወንድሞች፣ እህቶች፣ ዜጎች፣ የጀርመን ተቋሞች ስራችንን ከዛ ርቀት ያህል ድረስ ተመልክተው ከአፍሪካ ውስጥ ይህንን እውቅናና ሽልማት ስለሰጡ ለሰብአዊ መብት ስራ የሚያበረታታ የሚያነሳሳ ነው እና ለእኔ ብቻ ሳይሆን በኢትዮጵያ ሰብአዊ መብት ኮሚሽን ውስጥ አብረን ለምንሰራው ስራ ጓደኞች በሙሉ የተሰጠ ትልቅ እውቅና ስለሆነ በዚህ መልክ ነው በምስጋና የምቀበለው። ሽልማቱ የፊታችን ህዳር በጎርጎሮሳዊ 2021 ዓ.ም ለዶክተር ዳንኤል እንደሚሰጥ የጀርመን አፍሪካ ድርጅት አስታውቋል። አመታዊው የጀርመን አፍሪካ ሽልማት በኃላፊነት በተሰማሩባቸው መስኮች ለእድገትና ወደፊት ለመራመድ ወደር የሌላቸው አስተዋጽኦችን ላደረጉ አፍሪካውያን የሚሰጥ ነው። ተሸላሚዎች የሚመረጡትም ከፌደራል ጀርመን የውጭ ጉዳይ ቢሮ፣ ከፌደራል ጀርመን የኢኮኖሚ ትብብርና ልማት ሚኒስቴር ጠበብትና ባለስልጣናት እንዲሁም ከፖለቲካ ፓርቲ ተወካዮችና ታዋቂ ሰዎች በተውጣጡ ገለልተኛ ዳኞች ነው። ከዚህ ቀደም ሽልማቱን ካገኙት አፍሪካውያን መካከል የቀድሞ የማሊ ፕሬዝዳንት አልፋ ኦማር ኮናሬ፣ ጋናዊው ጠበቃና ዲፕሎማት መሐመድ ኢብን ቻምባስ እና ሙስናን በመዋጋት የሚታወቁት ኬንያዊው ጆን ጊቶንጎ ይገኙበታል። ሽልማቱ ይህን መስፈርት ለሚያሟሉ አፍሪካውያን ሲሰጥ ከ25 ዓመታት በላይ ሆኗል። ዶክተር ዳንኤል የጀርመን አፍሪካን ሽልማት በማግኘት የመጀመሪያው ኢትዮጵያዊ ናቸው። በአዲስ አበባ በኮልፌ ቀራኒዮ ክፍለ ከተማ ወረዳ 3 በተለምዶ ዓለም ባንክ ተብሎ በሚጠራው አካባቢ 165 አባወራዎች የመኖሪያ ቤቶቻቸው ብሔርን መሰረት ተደርጎ እንደፈረሰባቸው ተናገሩ። የመኖሪያ ቤት እንደፈረሰባቸው የተናገሩት ሰዎች ችግር ላይ ወድቀናል ቢሉም የኮልፌ ቀራኒዮ ክፍለ ከተማ በተጠቀሰው ጊዜ የፈረሰ ቤት የለም በማለት አስተባብሏል። በተለምዶ ዓለም ባንክ ተብሎ በሚጠራው አካባቢ ከባለ ይዞታዎች ቤት ገዝተው ለ10 ዓመታት መኖራቸውን የተናገሩት አቶ ሃይማኖት አሰፋ የወረዳው አስተዳደር ነሐሴ 25 ቀን 2013 ዓ.ም የ165 አባወራዎች መኖሪያ ቤቶች ማፍረሱን ለዶች ቨለ አስረድተዋል። በአምስት ነው ያፈረሱት። ያፈረሰውም የወረዳ 3 አመራሮች ናቸው ያፈረሱት። መጡና አጁት የተሰራውን ማነው እንደዚህ ያደረገው ምናምን አለ። የአካባቢው ማህበረሰብ ወጣ። እኛንን የሰራንላቸው መንግስት ሊሰማና ሊያይ አልቻለም። ስለዚህ እኛንን አለ የአካባቢው ማህበረሰብ ወጣ። ከዛ የአካባቢው ማህበረሰብን በተኑት። ከበተኑት በኋላ መጡ። መታወቂያ እያዩ መታወቂያው አማራ አማራ የሆነውን ለዩ። ከለዩ በኋላ ከሁለት ሰዓት ላይ በኋላ ግብረ ኃይል አመጡ። ማፍረስ ጀመሩ። ፀሐይና ብርድ እየተፈራረቀበት ነው። ምንም አዲስ የደረሰም ነገር የመጣም አካልም የሚያይንም የለም። የመኖሪያ ቤታቸው ከፈረሰባቸው መካከል አንዷ መሆናቸውን የገለጹት ወይዘሮ ብርሃኔ ጥላሁን እርምጃው ብሔርን መሰረት ያደረገ እንደነበረ ገልጸው የአቶ ሃይማኖትን ክስ አጠናክረዋል። እና ያው አሁን በቃ አማራ አማራ እንዲህ በቃ እንትን እያሉ በቃ በብሔር እንትን እያሉ ነው የኛ ነው በቃ። ምን ክረምቱ ብርዱ የምታዩት ነው። መስከረም አይመስል አሁንም ራሱ እንዴት ቅዝቃዜው ልንችለው አልቻለም። የመላው ኢትዮጵያ አንድነት ድርጅት መኢአድ ባጭሩ ትናንት ለዶች ቨለ በላከው መግለጫ በክፍለ ከተማው ተፈጸመ ያለውን ብሔርን መሰረት ያደረገ ቤት የማፍረስ ሂደትን አውግዟል። 60 የሚሆኑ አባወራዎች መታወቂያቸው እየታየ ቤታቸው እንደፈረሰ የገለጸው መኢአድ ድብደባ እንደተፈጸመባቸውም አስታውቋል። የኮልፌ ቀራኒዮ ክፍለ ከተማ ምክትል ዋና ስራ አስፈጻሚ አቶ ሙቀት ታረቀኝ ግን በዚሁ ጊዜ ያፈረስነው ቤት የለም፣ ብሔርን መሰረት ያደረገ ቤት የማፍረስ ስራ ፈጽሞ አናካሄድም ሲሉ አስተባብለዋል።
አሁን ባሉት ጊዜ ውስጥ የወሰነው እርምጃም እንደዚህ አይነት በተደራጀ መንገድ የተወረረ መሬት የለም የወሰነው እርምጃም የለም። አልፎ አልፎ ባሉት ህገወጦች ግን ህገወጥነቱ መሰረት ከተደረገ አማራም ቢሆን ኦሮሞም ቢሆን ትግሬም ቢሆን ሁሉም ቢሆን ህገወጥ ከሆነ ህገወጥ ነው እርምጃ እንወስዳለን። ህገወጥ ከሆነ ያለምንም ቅድመ ሁኔታ ማያዳግም እርምጃ እንወስዳለን። ይህ ዶቼ ቬለ ዲደብሊው ነው። ደቡብ ኮሪያና ሰሜን ኮሪያ ዛሬ ከሰዓት በኋላ በተቀራራቢ ሰዓት ለሙከራ ሚሳኤሎችን ተኮሱ። ደቡብ ኮሪያ ዛሬ ከባህር ሰርጓጅ መርከቧ የረጅም ርቀት ተወንጫፊ ሚሳኤል ለሙከራ መተኮሷን የፈረንሳይ ዜና አገልግሎት ዘግቧል። ደቡብ ኮሪያ ሙከራውን በማድረግ ከዓለም ሰባተኛው ሀገር ተብላለች። የሀገሪቱ ፕሬዝዳንት ሙን ጆን ኢን በተገኙበት የተካሄደው ይህ ሙከራ በተከናወነ በሰዓታት ውስጥ ደግሞ ሰሜን ኮሪያም ሁለት የአጭር ርቀት ተወንጫፊ ሚሳይሎችን ለሙከራ ከባህር ተኩሳለች። ፒዮንግያንግ ሙከራውን ስታደርግ የዛሬው ከአንድ ሳምንት ባነሰ ጊዜ ውስጥ ለሁለተኛ ጊዜ መሆኑ ነው። ባለፈው ሳምንት መጨረሻ ሰሜን ኮሪያ የረዥም ርቀት ተወንጫፊ ሚሳይሎች ሙከራ ማካሄዷን አስታውቋ ነበረ። የሚሳኤል ማወንጨፍ ሙከራው ወታደራዊ አቋሟን በማጎልበት ላይ ለምትገኘው ለደቡብ ኮሪያ ስልታዊ እርምጃ ተብሏል። ሁለቱም በአንድ ቀን በተቀራራቢ ጊዜ ሙከራውን ማካሄዳቸው በአካባቢው ትኩረት ሊሰጠው የሚገባ የጦር መሳሪያ ሽቅድምድም መኖሩን ያመለክታል ሲሉ አንድ የዩኒቨርሲቲ ፕሮፌሰር ለፈረንሳይ ዜና አገልግሎት ተናግረዋል። መስከረም 16 ቀን 2014 ዓ.ም የሚደረገውን የጀርመን ሀገር አቀፍ ምርጫ የሚመራው መስሪያ ቤት ባለፈው ወር ድረገጹ በተጠርጣሪ መረጃ ጠላፊዎች መስተጓጎሉን አስታወቀ። የመስሪያ ቤቱ ቃል አቀባይ እንደተናገሩት በጎርጎሮሳውያኑ ነሐሴ መጨረሻ ላይ የመስሪያ ቤቱ ድረገጽ እክል አጋጥሞት ነበረ። ድረገጹ እንደ ልብ የመገኘት ችግር አጋጥሞት እንደነበረ ለመጀመሪያ ጊዜ የዘገበው ቢዝነስ ኢንሳይደር የተባለው መገናኛ ብዙሃን ነበረ። በወቅቱም የፌደራል ጀርመን አቃቢያነ ሕግ በጀርመን ምክር ቤት አባላት ላይ ተፈጸመ ያሉትን የሳይበር ጥቃት በመመርመር ላይ ነበሩ። ቃል አቀባዩ ችግሩ ተጠንቶ የቴክኒክ ጉዳዮች እንዲስተካከሉ መደረጉን አስረድተዋል። ቢዝነስ ኢንሳይደር እንደዘገበው በወቅቱ የመስሪያ ቤቱ ድረገጽ በተለያዩ የመረጃ ፈላጊ ጥያቄዎች ተጨናንቆ ከስራ ውጪ ሆኖ ነበረ። ሆኖም ለምርጫው አስፈላጊ የሆኑ የመረጃ ቴክኖሎጂ ስርዓቱ ግን በሚደረግለት የተጠናከሩ ጥበቃዎች ምንም አይነት ጉዳት እንዳልደረሰበት ተነግሯል። የፌደራል ጀርመን አቃቤ ሕግ የጀርመን መንግስት በምክር ቤት አባላት ላይ በሩሲያ የስለላ መስሪያ ቤት አማካይነት በሚላኩ የኢሜይል መልእክቶች የአባላቱን ኢሜይል ለማየት ሙከራ ይደረጋል በተባለው ላይ ምርመራ መጀመሩን አስታውቋል። የቻይና ጦር ኃይል የተለያዩ ሀገራትን ያሳተፈ የመጀመሪያውን የሰላም ማስከበር ልምምድ ዛሬ አጠናቀቀ። በስልጠናው ማብቂያ ላይ የልዩ ልዩ የጦር መሳሪያዎች፣ የአብራሪ አልባ የጦር አውሮፕላኖችና የፈንጂ አጥሪ ሮቦቶች ትርኢት ተካሂዷል። ለመከላከያ በጀቷ በየዓመቱ በቢሊዮኖች ዶላር የሚቆጠር ገንዘብ በመመደብ ላይ ያለችው ቻይና ጦር ኃይሏ ስጋት እንደማይሆን ለማሳየት እየሞከረች ነው። በአሁኑ ስልጠና ቁጥራቸው 1000 የሚጠጋ ከቻይና፣ ከፓኪስታን፣ ከሞንጎሊያና ከታይላንድ ለተውጣጡ ወታደሮች የ10 ቀናት ስልጠና መስጠቷን ቻይና አስታውቃለች። ልምምዱ መሰረት ያደረገውም በጎርጎሮሳዊ 2016 ዓ.ም ማሊ ውስጥ በተሰማሩ የቻይና ሰላም አስከባሪዎች ላይ የተፈጸመው ጥቃት ነው። በዚህ ጥቃት አንድ ቻይና የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለ የጀርመን የአፍሪካ ሽልማት አሸናፊ ሆኑ። ዶክተር ዳንኤል በቀለ በጀርመን በከፍተኛ ደረጃ ለሚሰጠው ሽልማት የበቁት በህይወት ዘመናቸው ለሰብአዊ መብቶች መከበር ላደረጉት አስተዋጽኦ መሆኑን የጀርመን የአፍሪካ ሽልማት አዘጋጆች ባወጡት መግለጫ አሳውቋል። ዶክተር ዳንኤል በቀለ ከ30 በላይ እጩዎች መካከል አሸናፊ የሆኑት ከተለያዩ የፖለቲካና የመገናኛ አውታሮች በተውጣጡ 24 ገለልተኛ የዳኞች ቡድን ተመርጠው መሆኑም ተገልጧል። ዶክተር ዳንኤል በቀለ ለሰብአዊ መብቶች መሟገት የጀመሩት ገና በለጋ ወጣትነት እድሜያቸው በ23 ዓመት አዲስ አበባ ውስጥ በጥብቅና ሙያ ከተሰማሩበት ጊዜ አንስቶ እንደሆነ ሸላሚ ድርጅቱ ያሰራጨው መግለጫ ይጠቁማል። ከዚያን ጊዜ አንስቶም ለሰብአዊ መብቶች መከበር ላበረከቱት አስተዋጽኦ የጀርመን የአፍሪካ ሽልማት አሸናፊ አድርጓቸዋል። ስቱዲዮ ከመግባቴ ቀደም ብሎ በግሎ ዶክተር ዳንኤል በቀለን ካሉበት ስዊዘርላንድ ጄኔቫ ደውዬ አነጋግሬያቸዋለሁ። ይህ ሽልማት ለእርስዎ ምን ትርጉም አለው የሚል የመጀመሪያ ጥያቄ አቀረብኩላቸው። ከሚሰጡት መልስ በማድመጥ እንከታተል ቃለ መጠይቁን።
ትልቅ ደስታ ይሰጣል። በትልቅ ትህትና መቀበለዋለሁኝ። ለእኔ ብቻ የተሰጠ ሽልማት ሳይሆን ለስራ ጓደኞቼ፣ ለቤተሰቦቼ፣ ለጓደኞቼም ጭምር ሁላችንም ለሰብአዊ መብት ስራ ውስጥ ለምናደርገው አስተዋጽኦ በእኔ ስም የተሰጠ እውቅናና ክብር ነው። ስለዚህ አውሮፓ ውስጥ ያሉ ወንድሞች፣ እህቶች፣ ዜጎች፣ የጀርመን ተቋሞች ስራችንን ከዛ ርቀት ያህል ድረስ ተመልክተው ከአፍሪካ ውስጥ ይህንን እውቅናና ሽልማት ስለሰጡ ለሰብአዊ መብት ስራ የሚያበረታታ የሚያነሳሳ ነው እና ለእኔ ብቻ ሳይሆን ለስራም ጓደኞቼ በተለይ በኢትዮጵያ ሰብአዊ መብት ኮሚሽን ውስጥ አብረን ለምንሰራው ስራ ጓደኞች በሙሉ የተሰጠ ትልቅ እውቅና ስለሆነ በዚህ መልክ ነው በምስጋና የምቀበለው እና በትህትና የምቀበለው። ይህንኑ ተሸላሚ ያደረጉት ተቋምም ገልጧል። የጀርመን አፍሪካ ተቋም ፕሬዚዳንት ዶክተር ኡሺ አይድ የጀርመን አፍሪካ ሽልማት ማሸነፉን ባስተዋወቁበት ወቅት ልጥቀስ ከጻፉት ውስጥ ማለት ነው በጀርመንኛ፣ ገለልተኛ ዳኞች ድንቅ የሰብአዊ መብቶች ተሟጋች በመምረጡ ተደስቻለሁ። ዶክተር ዳንኤል በቀለ በህይወት ዘመናቸው ለሰብአዊ መብቶች ላደረጉት አስተዋጽኦ ሽልማቱ ይገባቸዋል ብሏል። ይህ ሽልማት ኢትዮጵያ ውስጥ የተከሰቱ የመብት ጥሰቶችን ይፋ በማድረጉ ረገድ በዋና ኮሚሽነርነት ለሚመሩት የኢትዮጵያ ሰብአዊ መብቶች ኮሚሽን ምን አስተዋጽኦ ይኖረዋል? በተለይ ደግሞ አሁን አገሪቱ ውስጥ ከተከሰተው ግጭት አንጻር ዶክተር። አዎ፣ የኢትዮጵያ ሰብአዊ መብት ሁኔታ ያው ሰፊ ውስብስብ ታሪክና መሰረት ያለው የሰብአዊ መብት ቀውስ ያለ መሆኑ ይታወቃል እና ከቅርብ ጊዜ ወዲህ የኢትዮጵያ ሰብአዊ መብቶች ኮሚሽንን በአዲስ መልክ ለማደራጀት በተፈጠረው የፖለቲካ እድል መሰረት ጠንካራ የሰብአዊ መብት ተቋም እንዲኖርና ትርጉም ያለው የሰብአዊ መብት ማስፋፋትና ማስጠበቅ ማስከበር ስራ ለመስራት ጥረት ማድረግ ጀምረናል። ተቋም መገንባት ጀምረናል። ባለን ውስን አቅም ደግሞ የሰብአዊ መብት ጉዳዮች ላይ ምላሽ መስጠት ጀምረናል እና ለዚህ ለጀመርነው መልካምና መጠነኛ በጎ ጅምር የሚያበረታታና የሚደግፍ ነው። ስለሆነም ይሄ ለሰብአዊ መብት ኮሚሽን ብቻ ሳይሆን በአጠቃላይ በሰብአዊ መብት ጥበቃ ስራ ላይ ለሰብአዊ መብት ተሟጋች ተከላካይ ለሆኑ ሰዎች ሁሉ ድጋፍና ብርታት የሚሆን እውቅና ስለሆነ በአንድ በኩል በደስታ በሌላ በኩል ደግሞ በኃላፊነትና በትህትና ስሜት እቀበለዋለሁ። ዶክተር፣ በህይወት ዘመኑ ለሰብአዊ መብቶች መከበር ላደረጉት አስተዋጽኦ ተሸላሚ የሆኑት የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር በሆኑበት በአሁኑ ወቅት ነው ሽልማቱ እዚህ ጀርመን ውስጥ በደመቀ ስነ ስርዓት በከፍተኛ የጀርመን ፖለቲከኛ እጅ የሚሰጥ ነው። ሽልማቱን መቼ መጥተው ነው የሚቀበሉት ዶክተር? እሺ፣ ማንተጋፍቶት፣ ድርጅቱ እንዳሳወቀው የሽልማት አሰጣጥ ስነ ስርዓቱ በተለምዶ በኖቬምበር ወር በአውሮፓውያኖች አቆጣጠር በኖቬምበር ወር የሚካሄድ ስነ ስርዓት ስለሆነ አሁንም በኖቬምበር ወር ውስጥ በጀርመን ሀገር እንደሚከናወን ገልጸውልኛል። እኔም በስነ ስርዓቱ ላይ ይገኛለሁ ብዬ ተስፋ አደርጋለሁ። አንዳንድ ሰዎች እርስዎ የሚመሩት ኮሚሽን ለመንግስት ይወግናል ሲሉ ወቀሳ ያሰማሉ። ሌሎች ደግሞ በተቃራኒው መንግስትን በነፍጥ የሚፋለሙ ወገኖችን ጥፋት ያድበሰብሳሉ ሲሉም ይደመጣል። ኮሚሽኑ ለሚቀርቡበት ለእነዚህ አይነት ወቀሳዎች አስተያየቶት ምንድን ነው? ከሽልማቱ ጋር አያይዞ ይግለጡልን። እሺ፣ አመሰግናለሁ ማንተጋፍቶት። ያው የሰብአዊ መብት ስራ በተለይ እንደዚህ የፖለቲካ አስተያየት በጣም በተቃረነበት ሀገር ውስጥ በሚሰራበት ጊዜ የተለያዩ የፖለቲካ ቡድኖች ወይም የተለያየ የፖለቲካ ሀሳብ የሚያራምዱ ተቋሞች የሰብአዊ መብት ስራን ከፖለቲካ አንጻር ይመለከቱታል እና በእኛ በኩል በስራችን ላይ የሚቀርብ ማንኛውንም ትችት በትህትና እንቀበላለን። ተገቢ ትችት ሲሆን ደግሞ እንደ ጥሩ ግብዓትም እንወስደዋለን። ከዛ በተረፈ ግን በዋናው የሰብአዊ መብት ስራችን ላይ አተኩረን እንሰራለን። ፍርዱ ለህዝብ ይመስለኛል፣ ለተጎዱ ሰዎች ይመስለኛል፣ ነገሩን በገለልተኛነት ለሚመለከቱ ሰዎች ይመስለኛል። ግን ይህ ያልተለመደ ነገር አይደለም። የሰብአዊ መብት ስራን በግራም በቀኝም የሚደግፉትም የሚወቅሱትም ወገኖች መኖራቸው አዲስ ዜና አይደለም። አድማጮች፣ የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለ የጀርመን አፍሪካ ሽልማት አሸናፊ መሆናቸውን ዛሬ በተገለጠበት ወቅት ስዊዘርላንድ ደውዬ ያደረግነው ቃለ መጠይቅ ነበር። ዶክተር ዳንኤል ጊዜቱን ሰውተው በአጭር ጊዜ ውስጥ ለሰጡን ማብራሪያ በዶቼ ቬሌ ዲደብሊው ስም ከልብ አመሰግናለሁ። እግዜር ይስጥልኝ። በጣም አመሰግናለሁ ማንተ ገፍቶ።
በኢትዮጵያ የተከሰከሰውና ታግዶ የቆየው ቦይንግ መራሹ ማክስ 8 አውሮፕላን እንደገና የበረራ ፍቃድ ማግኘቱ በአደጋው ተጎጂ ቤተሰቦች ዘንድ ቁጣ መቀስቀሱን ዶቼ ቬለ ያነጋግራቸው የህግ ባለሙያ አስታወቁ። በአደጋው ህይወታቸውን ያጡ ቤተሰቦችን በመወከል ጥብቅና የቆሙት አቶ ሼክስፒር ፈይሳ እንደገለጹት አውሮፕላኑ እንደገና ወደ ስራ ለመመለስ መዘጋጀቱ የተጎጂ ቤተሰቦችን አሳዝኗል። የኢትዮጵያ አየር መንገድ ከቦይንግ ኩባንያ ጋር ያደረገው ስምምነትም ተገቢ ያለመሆኑን አቶ ሼክስፒር አመልክቷል። የኢትዮጵያ አየር መንገድ ስለ ጉዳዩ ከዶቼ ቬለ ለቀረበለት ጥያቄ በሰጠው ምላሽ በአውሮፕላኑ ዲዛይን ላይ የተለያዩ ማሻሻያዎች ከተደረጉ በኋላ ደህንነቱ አስተማማኝ መሆኑን አምነንበታል ብሏል። የአትላንታው ዘጋቢያችን ታሪኩ ኃይሉ ዝርዝሩን አዘጋጅቶ ልኮልናል። ከዛሬ 2 ሳምንት በፊት መጋቢት ወር መጀመሪያ ላይ ነበር 157 ሰዎችን ያሳፈረው የኢትዮጵያ አየር መንገድ ቦይንግ 737 ማክስ 8 አውሮፕላን ወደ ኬንያ ናይሮቢ መብረር በጀመረ በ6ኛው ደቂቃ ላይ የተከሰከሰው። አደጋውን ተከትሎ 737 ማክስ አውሮፕላኖች ከበረራ ታግደው ቆይተዋል። በአሜሪካ ሲያትል በጥብቅና ስራ የተሰማሩት አቶ ሼክስፒር ፈይሳ በአውሮፕላን አደጋው የተጎዱ የተወሰኑ ቤተሰቦችን ይወክላሉ። ቦይንግ ኩባንያ ፈቃድ አግኝቶ ወደ ስራ ለመመለስ መዘጋጀቱ በአደጋ ተጎጂ ቤተሰቦች ዘንድ ከፍተኛ ሐዘን፣ ቅሬታና ቁጣን ቀስቅሷል ይላሉ። በቤተሰቦች በኩል አትሊስት እኔ እንግዲህ የምናገረው ራሴ ለመወክላቸው ወይም ደግሞ የኔ ቡድን ለሚወክላቸው ነው። ቅሬታቸው አንደኛ ስሙ እንኳን አልተቀየረም። ይሄ አውሮፕላን አየር ላይ እንዲበር ሲፈቀድና በየጊዜው ስሙ ሲጠራ ልጆቻችን እኛም ብዙ ቤተሰቦች ናቸው፣ ብዙ ልጆች ናቸው በዚህ ውስጥ ያሉት። እንግዲህ ኦልሞስት ከ235 ሰው በላይ ነው በሁለቱ አውሮፕላኖች ውስጥ። እነዚህ ልጆች እነዚህ ቤተሰቦቻቸውን ያጡ ቤተሰቦች ጠቅላላ ትልቅ ሐዘንና ያስታውሳቸዋል። ምናልባት ስማቸውን ቢቀይሩ እንኳን ይሄን ቦይንግ 737 ማክሴት የሚባለውን ስሙን እንኳን ቢቀይሩ ተብሎ ነበር፣ ግን ካምፓኒው ለዛም ፈቃደኛ አልሆነም። እንዳለ ብቻ ያንኑ አውሮፕላን ጥገናዎች ተደርገው አሁን እንዲበሩ መፈቀዳቸው በጣም አሳዝኗቸዋል። ሌላው ተጨማሪ ነገር ብለው አቶ ሼክስፒር ያነሱት የኢትዮጵያ አየር መንገድ ከቦይንግ ኩባንያ ጋር ያደረገው ስምምነት ነው። ሌላው ተጨማሪ ነገር አሁን ሰሞኑን የሆነው የኢትዮጵያን አየር መንገድ ከጠበቆቹ ምክር ውጪ ጠበቆቹ 1.8 ቢሊዮን ዶላር ለማግኘት እድል አላት እየተባሉ አይ ግድ የለም ብለው እስከ 600 ሚሊዮን ይመስለኛል ከ280 በካሽ ሌላውም በመለዋወጫ በምናምን በአይነት በተደረገ ስምምነት ኬዙን ለመዝጋት እንደተስማሙ በሰፊው ተዘግቧል። እና እነዚህ ሁሉም የተለያዩት ነገሮች ናቸው። ኢትዮጵያን ኤርላይንስ በራሱ ለራሱ ላይ ለደረሰበት ነገር ነው ጠበቆቹን ሳይሰማ የጠበቆቹን ምክር ችላ ብሎ ለምን እንደዛ እንዳደረገ ለእኔ ግልጽ አይደለም። ኦፍኮርስ አልስማማበትም። ይህንኑ ጉዳይ በመያዝ ዶይቼ ቬለ ለኢትዮጵያ አየር መንገድ በኢሜይል ላቀረበው ጥያቄ በተሰጠው ምላሽ በእርግጥም በፍርድ ቤት የተያዘውን ጉዳይ በመዝጋት 737 ማክስ አውሮፕላኖችን ከፊታችን የጎርጎሮሳውያኑ አዲስ ዓመት መጀመሪያ ላይ ስራ ለማስጀመር መዘጋጀቱን አስታውቋል። በአውሮፕላኑ ዲዛይን ላይ የተለያዩ ማሻሻያዎች ከተደረጉ በኋላ ደህንነቱ የተጠበቀ መሆኑን እናምናለን ሲል አየር መንገዱ ገልጿል። አየር መንገዱ ከቦይንግ ኩባንያ ጋር በተለያዩ መስኮች ላይ በጋራ ተጠቃሚነት ለመስራት የመግባቢያ ስምምነት ላይ መድረሳቸውንም ለዶቼ ቬለ ያደረሰው መረጃ ጨምሮ ያመለክታል። ቦይንግ ኩባንያ ለአሜሪካ መንግስት ከ2.5 ቢሊዮን ዶላር በላይ በመክፈል ጉዳዩን ለመዝጋትም ተስማምቷል። የህግ ባለሙያው አቶ ሼክስፒር ፈይሳ ይናገራሉ። ከአሜሪካ መንግስት ጋር ለአሜሪካ መንግስት ዋሽታችኋል ወንጀል ማለት ነው። አንዳንድ የቦይንግ ኃላፊዎች እና የቦይንግ ኢንጂነሮች እስር ቤት የሚያስገባቸው ኬዝ ነበር። ያለፉት የአሜሪካን ፕሬዚዳንት ከመውጣታቸው ጥቂት ቀናት በፊት ምንድን ነው የተደረገው? ተስማሙና 2.5 ቢሊዮን እንከፍልና ማንም ሰው አይታሰርም፣ በቃ ይሄንን የወንጀሉን ኬዝ እንዝጋው ብለው እሱንም ተስማምተዋል። የፍትሐ ብሔር ጉዳዮች ረጅም ጊዜ እየወሰዱ ናቸው የሚሉት የህግ ባለሙያው ቦይንግ ኩባንያ የተጎጂ ቤተሰቦች ተገቢውን ካሳ እንዳያገኙ ጥረት እያደረገ ነው በማለት ቅሬታቸውን አሰምተዋል። ለዚሁም በቺካጎ ፍርድ ቤት ሙግቱ መቀጠሉን ነግረውናል። በኢትዮጵያና ኢንዶኔዥያ በወራት ልዩነት ውስጥ በተከሰከሱት የ737 ማክስ 8 አውሮፕላኖች በድምሩ 346 ሰዎች ህይወታቸው ማለፉ የሚታወስ ነው። ለዶቼ ቬለ ታሪኩ ኃይሉ አትላንታ ጆርጂያ።
የደቡብ ምዕራብ ኢትዮጵያ ህዝቦች ከሁለት ሳምንታት በኋላ ለሚያካሂዱት ህዝበ ውሳኔ አስፈላጊው መሰናዶ ማድረጉን የህዝበ ውሳኔው ማስፈጸሚያ ፕሮጀክት ጽፈት ቤት አስታወቀም። ህዝቡ በእውቀት ላይ የተመሰረተ ውሳኔ እንዲያሳልፍ በክልል መደራጀት በሚኖረው ጥቅምና ጉዳት ዙሪያ እስከ ቀበሌ በሚገኙ የማህበረሰብ ክፍሎች ጋር ውይይት መደረጉን የጽፈት ቤቱ ዋና ስራ አስኪያጅ ኢንጂነር ምትኩ ከድር ለዶቼ ቬሌ ዲደብሊው ገልጿል። የውሳኔው ውጤት ክልል ሆኖ ለመውጣት የሚያስችለው ከሆነ ህገ መንግስት ቀረጻ፣ የስልጣን መዋቅር ድልድልና ከነባሩ የደቡብ ክልል ጋር የሚኖረውን የሀብትና የዕዳ ክፍፍል የሚያከናውኑ የባለሙያ ቡድኖች ወይንም ኮሚቴዎች ከወዲሁ መዋቅራቸውን ዋና ስራ አስኪያጁ ተናግሯል። ለዝርዝሩ የሐዋሳ ወኪላችን ሽዋንግዛው ወቃየው። በደቡብ ክልል ምዕራብ አቅጣጫ የሚገኙት የከፋ፣ የሸካ፣ የምንችኮ፣ የምዕራብ ሞ፣ የዳውሮ ዞኖችና የኮንታ ልዩ ወረዳ ህዝቦች በቀጣይ በሚኖራቸው የመስተዳደር አወቃቀር ላይ የህዝበ ውሳኔ ድምፅ ለመስጠት በዝግጅት ላይ ይገኛሉ። የፊታችን መስከረም ሃያ የሚካሄደው ህዝበ ውሳኔም መስተዳድሮቹ የደቡብ ክልል አካል ሆነው ለመቀጠል አሊያም ተነጥሎ ራሱን በቻለ ክልል ለመደራጀት የሚያስችላቸውን ውሳኔ ያሳልፋሉ ተብሎ ይጠበቃል። ከሁለት ሳምንታት በኋላ ለሚካሄደው ህዝበ ውሳኔ አስፈላጊውን ቅድመ ዝግጅት ማድረጉን በደቡብ ክልል መንግስት የተዋቀረው የደቡብ ምዕራብ ኢትዮጵያ ህዝቦች የህዝበ ውሳኔ ማስፈጸሚያ ፕሮጀክት ጽህፈት ቤት አስታውቋል። እስከ ቀበሌ ከሚገኙ የማህበረሰብ ክፍሎች ጋር ውይይት መደረጉን የፕሮጀክት ጽህፈት ቤቱ ዋና ስራ አስኪያጅ ኢንጂነር ምትኩ ከድር ለዶቼ ቬሌ ዲደብሊው ገልጸዋል። ህዝበ ውሳኔው በእውቀት ላይ የተመሰረተ እንዲሆን ለማስቻል ፕሮጀክት ጽህፈት ቤቱ የአዲሱ ክልል የሚሆን አካባቢ ህዝቦችን መስተጋብር ያላቸውን ትስስርና ክልል ቢሆን ምን ጥቅም ያገኛል፣ ባይሆንስ ምን ጥቅም ወይም ጉዳት ይኖራል የሚሉ ነገሮችን የሚያሳይ ሰነድ ተዘጋጅቶ እስከ ቀበሌ ድረስ ህዝብ እንዲወያይ ተደርጓል። ይሄ እንግዲህ ህዝቡ ህዝበ ውሳኔውን በሚሳተፍበት ጊዜ በእውቀት ላይ የተመሰረተ ጥቅሙንና ጉዳቱን አመዛዝኖ የሚወስንበትን እድል ይፈጥራል ማለት ነው። በዚህ መልክ ለህዝቡ መረጃ እንዲደርስ ለማድረግ ተሞክሯል። ህዝበ ውሳኔውን ለማካሄድ የድምፅ መስጫ ቁሳቁሶችና የአስፈጻሚ ምልመላዎችን ጨምሮም ድምፅ ለመስጠት የሚያስፈልጉ ግብዓቶችን የማጓጓዝ ስራዎች በማከናወን ላይ እንደሚገኝ የኢትዮጵያ ብሔራዊ ምርጫ ቦርድ አስታውቋል። በቦርዱ የደቡብ ክልል ቅርንጫፍ ጽህፈት ቤት አስተባባሪ አቶ ፍሬው በቀለም ህዝበ ውሳኔውን በተያዘው የጊዜ ሰሌዳ ለማካሄድ የክልሉን መንግስት ጨምሮ ከባለድርሻ አካላት ጋር የጋራ መግባባት ላይ መደረሱን ተናግረዋል። ይህን ምርጫ መሆነ ሪፍረንደም ለማድረግ የሚከለክል ነገር እንደሌለ ተገምግመዋል። በሂደት ደግሞ የሚታይ ነገር ካለ በሂደት የሚታይ ይሆናል። አሁን ባለው ተጨባጭ ሁኔታ በክልላችን የተለየ ነገር የለም። ሁሉም ጋር ምዝጋም ተደርጓል። በተወሰነ ደረጃ ላይ በንቺ ሸኮ ላይ የተንጠባጠቡ አሉ። እነኛም ምዝጋ በአጭር ጊዜ የሚጠናቀቅበትና ለሪፍረንደሙ መብታቸው እንዲጠቀሙ የማድረግ ስራ እንደዚሁ የመምረጥ ስራቸው የሚጠቀሙበት ሁኔታ ይመቻቻል። ይህን የጋራ ኮንሰንሰስ ተደርጎ አስፈጻሚም አካላትን በአጭር ጊዜዎች መስራት የሚገባኝ ነገር ሰሪቼ እንጨርስ፣ ምርጫ ቦርድን ደግሞ ምዝጋው በአጭር ጊዜ የሚጠናቀቅበትን እና ምርጫ አስፈጻሚዎች የሚያሰማራበት ሁኔታ የጋራ አቅጣጫ ተያዘበት ነበር ማለት ነው። የፊታችን መስከረም 20 የሚካሄደው ህዝበ ውሳኔ ውጤት ክልል ለመመስረት የሚያበቃ ከሆነም በፕሮጀክት ጽህፈት ቤት በኩል አዲሱን ክልል የማደራጀት ስራውን ፈጥኖ ለመጀመር በማሰብ በየዘርፉ የባለሙያዎች ቡድን ተዋቅረው ከወዲሁ የቅድመ ማደራጀት ስራዎችን በማከናወን ላይ እንደሚገኙም ነው ዋና ስራ አስኪያጁ ኢንጂነር ምትኩ የገለጹት። አዲሱ ክልል ሆኖ የሚወጣ ከሆነ የቀጣይ 10 ዓመታት የልማት ፍኖተ ካርታ ማዘጋጀት ላይ ያለ ነው። መሰረታዊያን የሚባሉ የክልሉ ስያሜ፣ ሰንደቅ ዓላማ፣ የስራ ቋንቋ፣ መዝሙር፣ የስልጣን ክፍፍል የመሳሰሉ ነገሮች እነዚህ ላይ ፕሮጀክት ጽህፈት ቤቱ በተሰጠው ኃላፊነት መሰረት እየሰራ ነው ያለውና ሌሎች የህግ ማዕቀፎችን የሚያስፈልጉ የህግ ማዕቀፎችን የማዘጋጀት ስራ በስፋት ይሰራል። ሌላው አዲሱ ክልል ሲመሰረት ከደቡብ ብሔር ብሔረሰቦችና ህዝቦች ክልል የስልጣን ርክክብ ተደርጎ እንዲመሰረት ሲፈቀድ የኤግዚት የንብረት ክፍፍል፣ የሀብት ክፍፍል፣ የዕዳ ክፍፍል የመሳሰሉ ስራዎች ህዝበ ውሳኔውን ተከትሎ የሚሰሩ ስራዎች ናቸው። በደቡብ ክልል የሚገኙት የካፋ፣ የሸካ፣ የቤንች ሸኮ፣ የምዕራብ ኦሞ፣ የዳውሮ ዞኖችና የኮንታ ልዩ ወረዳም ከደቡብ ክልል በመነጠል የጋራ ያሉትን ክልል ለመመስረት ይመቻችልን ሲሉ ጥያቄዎቻቸውን በየምክር ቤቶቻቸው አማካኝነት ለአገሪቱ የፌዴሬሽን ምክር ቤት ያቀረቡት ባለፈው ዓመት አጋማሽ ነበር። በአሁኑ ወቅትም ለጥያቄዎቻቸው ምላሽ ለመስጠት በ22 አካባቢዎች በተደራጁ የህዝበ ውሳኔ ምርጫ ክልሎች ከ1.3 ሚሊዮን በላይ መራጮች ድምፅ ለመስጠት መመዝገባቸውን ከኢትዮጵያ ብሔራዊ ምርጫ ቦርድ የተገኘው መረጃ ያመለክታል። ለዶቼ ቬሌ ዲደብሊው ዘገባ ሸዋንግዛ ወጋየው ሐዋሳ።
የኢትዮጵያ ቡና አምራች አርሶ አደሮችን ተጠቃሚ ያደርጋል የተባለለት እድል ለማስተግበር ዛሬ አዲስ አበባ ውስጥ ውይይት ተካሂዷል። አሜሪካ ኗሪ በሆኑ ኢትዮጵያውያን አባላት ቅስቀሳነት የተመሰረተው ይህ ቡድን አድማሱን ወደ አፍሪካ ለማስፋትም እየሰራ እንደሆነ ተገልጧል። የኢትዮጵያ የዘርፉ ባለስልጣናትን ዛሬ ያሳተፈው የውይይት መድረክ የመግባቢያ ሰነድን በመፈራረም ኢትዮጵያ ከዘርፉ የምታገኘውን ተጠቃሚነት እንድታሳድግ ይረዳልም ተብሏል። ስዩም ጌቱ ከአዲስ አበባ ዝርዝሩን ልኮልናል። አቶ አለህን ጢባን ዛሬ በአፍሪካ የኢኮኖሚ እድገት አድቮኬሲ አዘጋጅነት አዲስ አበባ በሚገኘው በተባበሩት መንግስታት የአፍሪካ ኢኮኖሚ ኮሚሽን ኢሲኤ አዳራሽ ቤኔፊት ኮርፖሬሽን ፎር አፍሪካ የሚል ስያሜ ያለው ኢኒሼቲቭ ባዘጋጀው ፎረም ላይ አግኝቼ አነጋግሬያቸዋለሁ። አቶ አለህን በፎረሙ ላይ የታደሙት የእድጋ ጨፌ ቡና ገበሬዎች ህብረት ስራ ማህበርን ወክለው ነው። አሜሪካ በሚገኙ ዲያስፖራዎች ቡና ምርት ላይ አርሶ አደሮችን ተጠቃሚ ያደርግ እቅድ ከዚህ በፊት ተዘጋጅ ቆይቷል። ስለዚህ ይህንን ተግባራዊ ለማድረግ ነው ዛሬ የተጠራ ነው። እኛም በቡና ምርት ላይ ስማረ ነው እና ገደ በኛ አካባቢ ባሉት 46,000 በላይ አርሶ አደሮች የኛ አባል ሆነው ነው የሚሰሩት። አርሶ አደሮቹ ፌር የሆነ ፕራይስ እንዲያገኙ ድጋፍ ስናደርግ ቆይተናል። እኛም እንደ ዩኒየን የተሻለ ዋጋ በመፈለግ በዚህ አጋጣሚ ደግሞ ማንኛውም አማራጮች፣ እድሎች፣ የሚገኙት እድሎች አርሶ አደሮችን ተጠቃሚ የሚያደርጉትን መጠቀም ይኖርብናል እና ዛሬ የተጠራንበት ዲያስፖራ ኢኒሽቲቭ ቡናውን በበልክ ገዝቶ አሜሪካ ገበያዎች በማሰራጨት ከትርፍ ድርሻ ደግሞ እኩሌታውን ለአርሶ አደሮች ለመመለስ አቅዶ እየሰራ ነው ያለው እና አዋጭነቱን በማየት ወደ ስራ ለመግባት ለመዘጋጀት ነው ዛሬ መጣ ነው። ከፍተኛ የቡና አምራችና ላኪ ሀገራት መካከል በምትመደብ ኢትዮጵያ ከዘርፉ የሚገኝ ገቢና የአገሬው ዜጋ ተጠቃሚነት ሁሌም በአነስተኛነቱ ይተቻል። ለዚህም የተለያዩ መፍትሄዎች ሲፈለግ የቆየ ቢሆንም የቡናን አመራረትና የዓለም ገበያ ቅርቦት ሂደቱ ላይ ግን ምንም አይነት እምርታ አለመምጣቱም ይነሳል። ለዚህ መፍትሄ አለኝ ያለው በከፊል የትርፍና በከፊል የማህበረሰብ አቀፍ ግብረሰናይ ድርጅት መሆኑን የሚገልጸው ምስረታውን አሜሪካን ሀገር ሜሪላንድ ግዛት ያደረገው ቤኔፊት ኮርፖሬሽን ፎር አፍሪካ የተሰኘው ድርጅት ዛሬ በአዲስ አበባ ባካሄደው የ2021 ፎረሙ ስራውን በኢትዮጵያ የሚያስጀምሩን ውይይት ማካሄዱን አሳውቋል። አቶ ጥበቡ አሰፋ የኢኒሽቲቭ መስራችና ዋና ስራ አስፈጻሚ ናቸው። ላለፉት 15 ዓመት በዓለም አቀፍ ገበያ ላይ አዲስ ገበያ ለማስተዋወቅ እኔ ባለቤቴና አሜሪካን ጓደኞቼ ብዙ ውጣና ውረድ ውስጥ ገብተን አሁን ይህ ዛሬ ቤኔፊት ኮርፖሬሽን ፎር አፍሪካ ኢኒሽቲቭ የሚል ማለት የጥቅም ካምፓኒ ከግል ብቻ ሳይሆን ማህበራዊነትን ያቀፈ ትርፍ ብቻ ሳይሆን በኢኮኖሚ በኢንቫይሮንመንት በሶሻል ላይ የሚንቀሳቀስ ግማሽ አካሉ ቢዝነስ የሆነ ግማሽ አካሉ በጎ አድራጎት የሆነ ገንዘብ ሰርቶ ለውጥ ሊያመጣ የተነሳ አላማው ለውጥ ማምጣት ነው። በተለይ አፍሪካ እየተቃጠለ ነው፣ እየተቸገረ ነው። ኢትዮጵያ ውስጥ ብዙ ችግር አለ። ድሃ ስለሆነ አይደለም፣ በዓለም ገበያ ላይ ያለን ተሳትፎ በጣም ደካማ ስለሆነ ነው። ቡና የሚያመርቱ ሀገሮች ቢባል ኢትዮጵያ አንዷ ናት። በቡና ቢዝነስ ላይ የሚጠቀሙ ሀገሮች አሜሪካ፣ ጣሊያን፣ ጀርመን፣ ስዊዘርላንድ ለምን ከኛ ወስደው አሽሞንምነው መልሰው ለኛ ስለሚሸጡን ነው። ቡና ምሳሌ ነው እንጂ ሁሉ ነገር እንደዛ ነው። ድክመታችን በዓለም ገበያ ያለን ተሳትፎ ደካማ ስለሆነ ነው። እኛ ጅንስ እንደለበስ ነው ነጠላ አልሸጥንላቸውም። በፎረሙ ላይ ተገኝተው ንግግር ያደረጉት የንግድና ኢንዱስትሪ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ዌልካም ዩ ኦል ቱ አዲስ አበባ ዊሽ ቱ ታንክ ቤኔፊት ኮርፖሬሽን አፍሪካ ፎር ሁላችሁም ወደ አዲስ አበባ እንኳን ደህና መጣችሁ ላለሁ ፎረሙን ላዘጋጀው ቤኔፊት ኮርፖሬሽን ፎር አፍሪካ ምስጋናዬን አቀርባለሁ። የቡና መገኛ በሆነች ኢትዮጵያ ቡና ያለው ትርጉም ማህበራዊና ኢኮኖሚያዊ ነው። በተለይም በኢኮኖሚው ያለው ድርሻ ምን ያህል የላቀ እንደሆነ ግልጽ ነው። ቡና አሁንም ዋነኛ የውጭ ገበያ ባለ ድርሻ ነው። በኢትዮጵያ ከ25 ሚሊዮን በላይ ዜጎች በቀጥታም ይሁን በተዘዋዋሪ ከዘርፉ ይጠቀማሉ። ባለቀው የኢትዮጵያውያን ዓመት እንኳን ከ243,000 በላይ ሜትሪክ ቶን ቡና ወደ ውጭ ገበያ በመላክ 900 ሚሊዮን የአሜሪካን ዶላር አግኝታለች። ይሄ ደግሞ ከአጠቃላይ የውጭ ገበያው 1/4 የሚሸፍን ነው። የአገር በቀል የኢኮኖሚ ሪፎርማችን ቴክኖሎጂና ኢንዱስትሪ በመጠቀም መሰል ምርቶች ላይ ግብዓት መጨመር ነው ዋነኛ ትኩረቱ። ኢኮኖሚክ ዲቨሎፕመንት የፌዴራል ህብረት ስራ ኤጀንሲ ዋና ዳይሬክተር አቶ ኡስማን ስሩር በበኩላቸው የቡና አምራች አርሶ አደሮችን ተጠቃሚነት ለማረጋገጥ በተለይ ይህ ተጠቃሚነት አካታችነት ያለው ልማትን የሚያመጣ ይህ አካታች የሆነ ልማት ደግሞ ዘላቂ ልማትን የሚያረጋግጥ ያ ዘላቂ ልማት ድህነትን የሚያስወግድ በቡና አምራች ህብረተሰብ ዘንድ ድምር ውጤቱ ፌር የሆነ የሀብት ክፍፍልን የሚያረጋግጥ ይህ ሲደመር ስቴብል የሆነ ሀገር ፒስፉል የሆነ ሀገርን ለመገንባት ወሳኝ የሆነ ድርሻ ይኖራል ብለን እናስባል። በፎረሙ ላይ የአፍሪካ ዲያስፖራ አባላትን የወከሉ ተወካዮችን ጨምሮ የቡና አምራችና ላኪ ማህበራት ተወካዮችና ባለስልጣናት ታድሞበታል። ኢኒሽቲቭ ከባለድርሻ አካላት ጋርም የመግባቢያ ሰነድ ተፈራርመዋል። ለዶይቼ ቬለ ለተጠናቀረው ዘገባ ስዩም ጌቱ ነኝ ከአዲስ አበባ።